አይ ቀለድኩ እንጂ ያምሻል። አትሰሪ ምንሽ ነው? ምን ችግር አለው? ምን ማለት ነው? ምን ሆነሽ? አፍንጫኝ ሰርጀሪ ይሰራልሽ ያለሽም ጎምዶ ቢያስቀሩልሽ ላይ ጎምዶ ስንት ሰው እየተሰራ ነው? እባክህ ነው አረዛ ወላይ ማሰነ የሚሰራው ስንት ሰው ነው? ከንፈር ያሳድጋሉ አሳምራለሁ ብሎ ያ ከንፈ ተማምሽ ከንፈሩ ያ ግመለውን ቦጫስ ምስሉ ነው ተው ከንፈሩን ተው። እሺ አፍንጫዬን ላሰራ ማለት ከዛ ወደ ከንፈሩ እንሄዳለን። ወዴት ነው አፍንጫሽ ተሰራ? አፍንጫዬን ሳይዶ ቀጥ ማድረግ እፈልጋለሁ። በምን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ፕራንክ አዲስ ፕራንክ ይዤላችሁ መጥቻለሁ ማለት ነው። ፕራንኩ ምንድን ነው? ሳይድን ፕራንክ ላደርገው ነው ማለት ነው። ሳይድን ፕራንክ ካደረጉት ቆይኝ እና መሽለት ነው። ከትናንት ወዲያ ነው ምናምን ሐኪም ቤት ሂጄ ነበረ ማለት ነው። እና በዛው ምንድን ነው የምለው ማለት ነው አፍንጫዬን ሰርጀሪ ማሰራት እፈልጋለሁ። አፍንጫዬን እዚህ ጋር እንደዚህ ረጅም ስለሆነ ይህን ወደ ውስጥ ትንሽ ገባ፣ ይህን እንደዚህ ቀጥ አድርጌ ስልክ ያለ አፍንጫ እንዲኖረኝ እፈልጋለሁ። በዛውን ደግሞ ይሄኛውን ከንፈሬ የላይኛው ትልቅ ስለሆነ የታችኛውን በደንብ እንደዚህ እንዲመጣ ትልቅ እንዲሆን፣ አሁን ፋሽን ስለሆነ ትልቅ ከንፈር፣ እሱን ከንፈሬን ማስነፋት እፈልጋለሁ ይለዋለሁ ማለት ነው። እና ከንፈሬን ይህንን ሰርጀሪ ማሰራት እፈልጋለሁ፣ ወይንም ሰርጀሪ ማሰራት እፈልጋለሁ። እና እዚህ ጋር ቅንድቤ ራሱ ትንሽ አነስ ስለሚል ትንሽ ስለሆነ ቅንድቤ ማለት ነው እንትን ቅንድቤ ትንሽ ስለሆነ ቅንድቤንም ጸጉር ይጨምራሉ ብላኛለች ዶክተሯ። ጓደኛዬ ነች፣ ዲስካውንት አደርግልሻለሁ ብላኛለች። ይህ አጋጣሚ የትም አይገኝም። ስለዚህ እኔ ማድረግ አፍንጫዬን ማሰራት እፈልጋለሁ። አንተ ጸጉርን ማስተከል እንደምትፈልገው እኔ አፍንጫዬን አሰራለሁ ብዬ እሪ ይላለሁ ማለት ነው። ሰይድ ምን ይለኛል? ምን ይሆናል መልሱ? እሺ ይላል ወይስ እምቢ ይላል? አብረን ያለ ማለት በዚህ አጋጣሚ እሺ ካለው ላሰራ እችላለሁ። እና ለማንኛውም ግን ፕራንክ ላደርገው ነው። አሁን እሱ ጀሚላን ይዞ አዋ ክፍል ናቸው ማለት ነው። ጠረዋለሁ ቀስ ብዬ ማለት ነው። እና ጠይቀዋለሁኝ። ፕራንኩ እስከ መጨረሻው ተከታተሉ። የትም እንዳትሄዱ ላይክ ሰብስክራይብ እያደረጋችሁ ጠብቁኝ። አስጀምሬ ያለው ፕራንኬን ማለት ነው። አሁን እጠረዋለሁኝ እንዳይታይ እንደዚህ ላድርገው እንዳይ ማለት ነው። እጠራዋለሁ። አሁን እንዳትሄዱ ሳይዶ በቀደማችን ቤት አልሄድኩም። ልብ ብለህ ስማኝ። የሚሰማውን የለ በቀደማችን ቤት አልሄድኩም። እዚያውም ዶክተሯ ማለት ነው ጓደኛዬ ስለሆነች ማለት ነው የሆነ ነገር ልታደርገኝ በቃ ተስማማ። ልጠይቅ ብዬ ነው። በእርግጥ አይመለከተም ምንም ነገር ባለ ነው እንደ አይገባም። ብቻ አንተ ናደን ከአንቺ ስለሆነ ምንም አድርጌ ወይኔ ሱመያ እስክሪብቶ ካልተተከለም መድኃኒት ቢረጭበት ይሄን እንትን ይላል። ላላ ልዩነት የለውም። እና ከንፈሬ የለኝ ትንሽ ቆም ስለሚል ይሄንን በዛው ትንሽ ደግሞ ዶክተሯ ዲስካውንት አድርግልሻለሁ አላችኝ። አሪፍ አስተያየት
እና ዲስካውንት ማንም ታለ ስንት ገንዘብ ከስክሶ ነው የሚሰሩት? በትንሽ ገንዘብ ሰራሻለሁ አለችኝ። እያ ምን ሆነሽ አምሽን? እንዴ ግን ቆይ መለከት ነው አቆረጥ ለጣይ ቆለት ነው አለችኝ። ይገባል። እያ ደውላልኝ ነበር ነገ ነው ያለችኝ። ዛህማ የለም ነገ ምሮታሪ ወርሽ ወርታሪ አይ ይቀልልኩ እንጂ ያምሽን አትሰሪ ምንሽ ምን ችግር አለው? ምን ማለት ነው? ምን ሆነሽ? ሰርጀሪ አፍንጫን ሰርጀሪ ይሰራልሽ ያለሽም ጎምዶ ቢያስቀርብሽ ላይ ጎምዶ ምስል ሰው እየተሰራ ነው ባክ ነው አረዘጂ ወላይ ማሰነ የሚሰራው ሰው ነው ከንፈር ያሳድጋሉ አሳምራለ ብሎ ያ ከንፈ ተማምሽ ከንፈሩ ያ ግመለውን ቦጫ ስምስል ነው ተው ከንፈሩን ተው እሺ አፍንጫን ላሰራ ማ ከዛው ነው ከንፈሩን እንዳለ ወዴ ነው አፍንጫሽ ተሰራ አፍንጫን ሰይዱ ቀጥ ማድረግ ፈልጋለሁ በምን በሰርጀሪ ነው ኪፍ እንደማይቀበል እንትኛ በሰርጀሪ አጣቀም ያዛ አፍንጫሽ ምን ሆነ ተሰራ ተሰራ ነው ተሰራ ድፍጥጥ ነው አፍንጫ ድፍጥጥ ነው ይሽልኛል ሁሉ ሰው አሁን ምን ይሰራልሽ አረጀሽ እኮ በቃ አንተ ወጣት ነው ከመጥፎም ተስተካክለ እኔ ፀሐይ እንደጎዳኝ ነው እኔም እንትን መተንፈስ እንዳያቅተኝ መተንፈስ እንዳያቅተኝ ቀዳዳሽ ላይ ችግር የለው አዎ እያ ዘይዶ ማሰራት አለብኝ በዛውም ደግሞ እዚህ ጋር እያፈነኝ ስለሆነ መታየት አለብኝ መታየትም ለምን እንዳያፈነች ታይ መቀዳዱን አለ የሚለው ግን አይሰራም እኔ ሰይድ ነገር ያለው እንዳትናደድ ነው ግን አይመለከትህም ምን አገባ እውነቴን ነው ምን አገባ ይሄኔ እኮ ነው ያንተ አፍንጫ አይደለም የሚሰራ ያልኩ ይሄኔ አፍንጫ የሚሰራው ለማታም ሴት ነው እውነቴን እኮ ነው ግን ይመለከታል እንዴ ይመለከታል ባይመለከት ይለን ጠይቅሽ እኔ እንደ ባልነትም ከአክብሬ ላስፈቅደት ነው ታስፈቅጂ እኔም እንደ ባልነት አልፈቀድኩልሽ ሰይድ እኔ አፍንጫን ሰርጀሪ ካላሰራው አንተ ፀጉሩን አታስተክልም ሚስትም አታገባም አላስተክልም ይቅር ሚስትም ሁለተኛ ታገባ አላግባ እሱን ጠይ ነግሬሻለሁ እምቢ ካልሽ እዛ ደብቄ ያገባል እኔም ደግሞ ነግሬሃለሁ እምቢ ካልክ እጄ ደብቄ ያሰራለሁ ኧረ የራስህን እንትን ሚስት ሁለተኛ ሚስት ማግባትና አፍንጫሽን ማሰራት ምን አመጣው? ምን አገባ አንተ ባሰራ? እኔ አስፈቅደው ይሄ ነው ግሎስ አሰራለሁ እኔ። እያ ሳይዶ በዛውም ቅንድብ ስስ ነው በዛ ጠጉር ራስ የቅንድብ እንተክራለን አለችኝ ግን የቅንድቡ ርካሽ ነው ደግሞ በዛ እንተክራለን ጭራሽ አዎ ምን ለሆነ ተስተካክል ፀጉርሽን? እዩ እዚህ ቅንድብ የለም ሁሉ ጊዜ ከምኳልኩል ከምኳል ቅንድብን በስም መስራት እንጂ ምን ሲጀመር እኩል የምትኳባሉት እኮ መጀመሪያ በምላጭ እየላጫቸው ነው እንጂ ቅንድብ እኮ ተፈጥሮላቸው ምን ይሰራላቸው? እናማ እኔ ተላጭቻለሁ እና የታርገሽ ነው ቅንድብሽን ስኩል ላይ ወይ የምትኳይው ስኩርቶ ነው አስራስ ነው ያለጥሩ ተጨረሰው ወላይ አንድ ቀን በየት ቀን ቤት ተልቀን ቢያላቀም የተቀንተም የተቀባሹ ምንድነው በዚህ ሁሉ ነው እሱ የምትፈቀበቂ የምፈቀፈቂበት ሁሉ ነው በጣጥ ተጨረሰው እንጂ ላላቀ መጀመሪያ ቀን ቤት ላይ ቀን ቤት ለኝ ምን ወላይ ሰስ ነው ቀን ቤት እሺ የገጠር ሴቶቹ ናቸው እንዴት እንደሚያምሩ እንደባቸው ምንም አያስነኩትም ምንም አያስነኩትም በስርዓቱ ይበቅላል ልክ ትንሽ ከተማ ጣስተሩ ተለቀለቁና አንተ እንደው ማለት ነው ሌላ ቦታ ላይ ከምትሄድ ለምን አንሄድምና ያንተናት ነክልና ተክልልኝ ያንተ ቀንድ ብዙ ነው ጭራሽ የኔን በስራሱ ፈቅፈቅሽ ታረርልም አይደለም አረጋለሁ ምን አገባ አንተ ይደፍጠጥ አይደፍጠጥ ኦሞ አሁን ማጀ የኔ ነው እያ ምንም ሀል የለውም እምቢ ካልክ እኔም ጀሚላ ምንድን ነው የምትሰራው እባክሽ ጀሚላ አለ ማሰራት አንድ ነገር ታስነከተው ስለዚህ ነው እጅ ይሰራለሁ ሰይድ የጀሚላን ችግር እኔ ነገርሻለሁ እኔ አልፈቀድኩም አሰርተሽ ብትመጪ የት እንደምትገቢ ከፌሬት እንደ ከቤት ክልታ ሰጣይ ነው አሰጣኝ እኔ ምን አገባ ምግብ ብትፈልጊ አረ በዚህ ወጋጣ አሃ እኔም ቤት አስወጥተህ ሌላ ሴት ልታመጣ ለማጣ መጀመሪያውን መቼ ይነት ስለያልኩሽ እንደዛ ፈልግ የሬስት ስለው ይሻላውጣ ለምን ታመጣለህ ይነት ስለ ካልከኝ አፍንጫላትን ድረስ ታመጣ ነው ጫላተን አፍንጫላትን እያገባው አፍንጫን አስቆረጫ ላስተክል ላስገጥም ላስነቅል እኔ እኮ እዚህ ጋር አፍንጫ አለኝ እዚህ ጋር ነው ትንሽ ማስገባት እንፈልግ እኮ ላስነቅል ላስተክል ከምትለኝ አንደኛዬን አፍንጫዋ የተተክሎ የተፈጠረች በሴት ማግባት ይሻላል ይዳስ አግባ እኔም ግን አስተክላለሁ አይ ምክ ይሄ ነው አስተክል አስተካከለው ልጅ አስጎምረሽ እንደምጭ እያ ሰይዶ ይቀለቁ አሁን ትፈቅዳለህ ወይስ አትፈቅድም እኔ አልፈቅድኩም ኪፈን አልፈቅድም
ከውስጡ ቀደሽና ቆርጠሽ መታወይ ነው። ይሄኛው ትርፍ ነው፣ መውጣት አለበት። ትርፍ ነው። በዛ ላይ ስትነፍስ ብዙ አየር ያስገባ ብዙ ጠበብ አፍንጫ ማዘይ እንደዚህ ቢሆን አምሮ ምንም አይደለም። በስርዓቱ መተንፍሽ እንደዛ ቢሆን ቀንተና ሰፊ ነው ይቀዳድ፣ በጣም ሰፊ ነው ማለት አንተ ራሱ ጭንቅላት ያስገባለ ብገባ ራሱ ያስገባ። በጣም ንፍጥ እየወጣብኝ ነው። እያሳየት ቀሉ ቀልድ ነው። ፍቀድልኝ ማለት ሲሆን የከንፈሩ ነው። ፍቀድልኝ ግን የከንፈሩ ካልፈቀድክ ችግር የለውም። ዋናው ነው ልሙም የፍንጬ ነው። አፍንጬ መሰረት ፈልጋለሁ። ጉድ እኮ ነው። አንተ ብር ላለመስጠት ነው እንጂ የኔ አፍንጫ ለሐራምም አይደለም። እሺ ይያስቆ ብሩ ላለማውጣት ነው። ውድ አይደለም ሳይደው ውድ አይደለም። ለብሩ ፈርተህ ከሆነ ዲስካውንት አድርግልሻለሁ ችግር የለውም ብላኛለች ዶክተሯ። ለብሩ ነው ሳ ብሩ ሜዳ ብሩ እንትን ነው እ ብሩ አለ እና አራም ሲጀምር ታንሽ የቅረብሽ ለብሩ ያልቀስሽ ነው። ያላጅ አዋጋሮች አለ አገባኝ። አንተ ጋር ነው ወርክ ጀምሮ አገባኝ። ከላይ ተቀጣጣው ማለት እንግዲህ እንደተለመደው ፕራንኩን እንዳላመነ ሆኖ ወጥቷል ማለት ነው። ለማንኛውም በዚህ መንገድ ፕራንክ አድርጌዋለሁ። ይህንን ይመስላል ፕራንኬ። ከተመቻችሁ ላይክ፣ ሰብስክራይብ ማድረግ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።